ሰላም ሰላም ውድ የኤኬቲቭ ኦንላይን ትምህርት ተከታታዮቻችን እንደምን ቆያችሁልን? ዛሬ የምንማማረው ከባለፈው ሌሰናችን የቀጠለውን ሰባተኛው ሌሰን ይሆናል። ትምህርቱን የሚሰጣችሁ ኢንጂነር ሰለሞን እባላለሁ። ስለዚህ ትምህርቱን ሳቢና ማራኪ እንዲሆን ዘወትር እንደምታደርጉት ማስታወሻ በመያዝ እንዲሁም በጥሞና እንድትከታተሉ ዘወትር እንደምታደርጉት የዘወትር ምክሬን ለግሳለሁ ወይም አስተላልፋለሁ። ስለዚህ የዛሬው ሌሰናችን የሚሆነው ከባለፈው ሌሰን የቀጠለ ሰባተኛው ሌሰን ነው። ስለዚህ እዚህ ሌሰን ስር የምንማማረው ሞሽን ኢን ስትሬት ላይን የሚለውን ይሆናል ማለት ነው። ሶ ሌሰናችን የሚሆነው ሰባተኛው ሌሰን ነው። ሌሰን 7 ኦር ሌሰን 7ን እንመለከታለን ማለት ነው። ሶ በዚህ ሌሰን ስር በዋነኝነት የምንማማርበት ሞሽን ኢን ስትሬት ላይን ይሆናል ማለት ነው። ሶ ሞሽን ኢን ስትሬት ላይን ስለዚህ ሞሽን የምንለው እንቅስቃሴን ይሆናል ማለት ነው። ብዙ ነገሮች በዚህ በምንኖርባት ምድር ላይ ሞሽን ወይም ደግሞ እንቅስቃሴዎች የራሳቸው የሆነ መገለጫ ባህሪ አላቸው። ስለዚህ እነዚህን እንቅስቃሴዎች ወይም ሞሽኖችን ስፔሲፊካሊ ምን አይነት ሞሽንን በቀጥታ መስመር ላይ ወይም በስትሬት መንገድን ቀጥታ መንገድን በመከተል የሚሰሩ ሞሽኖችን በደንብ እንማማራለን ማለት ነው። ኦኬ ሶ መጀመሪያ ሞሽን ኢን ስትሬት ላይን ከመመልከታችን በፊት ምን ማለት ነው ሞሽን የሚለውን እንመልከት። ሲ ምን ማለት ነው ሞሽን? ሶ የራሱ የሆነ አንደርስታንድ የምናደርግበት የምንረዳበት ምን አለን መንገድ አለን ማለት ነው። ማንን? ሞሽንን። ሶ ዋት ኢዝ ሞሽን ብንባል ምንድን ነው መልሳችን የሚሆነው የሚለው እንመለከታለን። ሶ ሞሽን ኢዝ ኤ ኮንቲኒየስ ቼንጅ ኢን ፖዚሽን ኦፍ አን ኦብጀክት። ሁሉንም ሊያስማማ የሚችል መግባቢያ ሀሳብ ወይም ደግሞ ዴፊኒሽን የምንለው አለ። እሱን በዚህ መልኩ መመልከት እንችላለን። ሞሽን ኢዝ a continuous change in position relative to a certain frame of reference. ስለዚህ ሞሽንን በዚህ መልኩ መግለጽ ወይም ደግሞ በዚህ ሐሳብ መግባባት ወይም ደግሞ ማብራራት እንችላለን ማለት ነው። ስለዚህ ሞሽን ስንመለከተው continuously and object ከሆነ መገኛ point ወይም ደግሞ ከሆነ ኦብጀክት ሊሆን ይችላል ወይም የሆነ ፖይንት ብቻ ይኖረን ይችላል። ከዛ ፖይንት አንጻር ከዛ ኦብጀክት አንጻር ኮንቲኒየስሊ መገኛ ቦታውን የሚቀያየር ከሆነ ያ ኦብጀክት ምንድን ነው ማለት ነው የሚሰራው ሞሽን ነው ማለት ነው ወይም ደግሞ እንቅስቃሴ ያደርጋል ማለት ነው። ስለዚህ እንቅስቃሴን በዚህ መልኩ ባጭሩ መረዳት እንችላለን ማለት ነው። ሶ ይሄ እንቅስቃሴ በሚከናወንበት ጊዜ ምን አይነት ነገሮች ወይም ደግሞ ምን አይነት ኳንቲቲዎች ሊኖሩት ይችላል? ይሄ ሞሽን ወይም ደግሞ እንቅስቃሴ የምንለው ስንል ምን ነገሮች አሉት? ስፒድ ሊኖረው ይችላል ወይም ቬሎሲቲ የምንለው፣ ዲስታንስ ሊኖረው ይችላል ወይም ዲስፕሌስመንት የምንለው፣ ወይም ደግሞ አክሰለሬሽን ወይም ደግሞ አቨሬጅ ስፒድ ወይም አቨሬጅ ቬሎሲቲ የምንለው፣ እንዲሁም ኢንስታንታኒስ ስፒድ ወይም ደግሞ ኢንስታንታኒስ ቬሎሲቲ በተወሰደ በጊቭን ታይም ቴክን ውስጥ ሊኖረው ይችላል ማ ይሄ እንቅስቃሴ ማለት ነው። ሶ
ሌላው ነጥባችን እዚህ ጋር ማስተዋስ ያለብን ምንድነው? in motion or in this motion ማለት እንችላለን. in motion the following quantities are possessed. ስለዚህ እንቅስቃሴ ወይም ደግሞ ሞሽን አለ ስንል ወይም አንድ አካል ወይም አንድ ኦብጀክት እንቅስቃሴ ያደረገ ከሆነ ቦታ ወደ ሆነ ቦታ ኮንቲኒዩስሊ ያለ ምንም ማቋረጥ ተንቀሳቀሰ ወይም መገኛ ቦታውን ኮንቲኒዩስሊ ያለ ምንም ማቋረጥ አደረገ በምንልበት ጊዜ ይህ ሞሽን የሚከተሉትን ኳንቲቲዎች ወይም ደግሞ ፓራሜትር ማለት እንችላለን ሊኖረው ይችላል so ይህ እነዚህ ፓራሜትሮች እናማን ናቸው ብንባል በዚህ መልኩ መግለጽ እንችላለን ማን መሆን ይችላል speed ሊሆን ይችላል ያ motion ወይም ያ እንቅስቃሴ speed ወይም ደግሞ ምን ሊኖረው ይችላል velocity ሊኖረው ይችላል ሌላኛው ደግሞ ምን መሆን ይችላል distance የምንለው ሊሆን ይችላል distance መሆን ይችላል ወይም ደግሞ displacement የምንለው ማለት ነው ወይም ደግሞ displacement ሌላኛው ደግሞ ማን መሆን ይችላል acceleration የምንለው ሊሆን ይችላል ከዚህ ቀጥሎ ደግሞ ሌላ ምን ሊኖር ይችላል average speed ወይም ደግሞ average velocity የምንለው ሊኖረው ይችላል ይህ እንቅስቃሴ ወይም motion average speed ወይም ደግሞ average velocity የምንለው ማለት ነው average velocity ሊሆን ይችላል ያ እንቅስቃሴ ሊኖረው የሚችለው ሌላኛው ደግሞ ምን መሆን ይችላል እንቅስቃሴው ሊኖረው የሚችለው within a given interval of time or within a given time taken instantaneous speed or velocity መሆን ይችላል ስለዚህ እነዚህ የተጠቀሱት ኳንቲቲዎች አቨሬጅ ስፒድ አቨሬጅ ቬሎሲቲ ኢንስታንታኔስ ቫልዩ ወይም ስፒድ ቬሎሲቲ ምንላቸው ዲስፕሌስመንት ዲስታንስ ምንላቸው ሁሉም እንቅስቃሴ በሚደረግበት ጊዜ ያ እንቅስቃሴ ሊኖሩት የሚችሉት ቫልዩዎች ናቸው እነዚህ ቫልዩዎች ወይም እነዚህ ኳንቲቲዎች ወይም እነዚህ ፓራሜትሮች ደግሞ ስለሞሽኑ ማንነት ስለሞሽኑ ፍጥነት ስለሞሽኑ አቅጣጫ ያንዳንዱ ነገር መናገር ይችላሉ ማለት ነው so እነዚህን በዚህ ከተመለከትን ምን አይነት ምሳሌዎችን መስጠት ትችላላችሁ ብትባሉ ስለማ ስለ motion types የተለያዩ motionዎች አሉን ስለዚህ ከነዛው ውስጥ examples ብንመለከት so the following are examples of motion የሞሽን ኤግዛምፕሎች ናቸው ማለት እንችላለን እነዚህ እነማን ናቸው መሆን የሚችሉት rectilinear motion የምንለው ሊሆን ይችላል rectilinear motion የምንለው አለ ይሄም የሞሽን ወይም ደግሞ የእንቅስቃሴ አይነት ነው ስለዚህ ራሱ የሆነ መገለጫ አለው ምን አይነት ሞሽን ነው ምንባል ኮንቲኒዩስሊ ያ ሞሽን መገኛ ቦታውን ይቀይራል ስለዚህ በሚቀይርበት ጊዜ ግን የሚከተለው መንገድ ምን አይነት ነው ስትሬት የሆነ ፓዝ ነው ማለት ነው ስትሬት የሆነ ፓዝ the path is straight ቀጥ ያለ መንገድን ስትሬት የሆነ ፓዝ ይከተላል rectilinear motion ሌላኛው ምሳሌ ልንገልጸው curvilinear motion
curve linear motion ምንላለ curve linear motion ምንላለ እዚህ ጋር ደግሞ ስንመለከተው የሚለይበት ከrectilinear motion curve linear motion the path is curved curved የሆነ path ነው ማለት ነው curved path ነው motionu በሚሰራበት ጊዜ ያ motion የሚከተለው path ምን አይነት ነው curved ወይም ጠመዝማዛ ሳይባል የተወሰነ የመጠምዘዝ ባህሪ ለምሳሌ አደባባዮች መኪኖች አደባባዮችን በሚዞሩበት ጊዜ ሊከተሉት የሚችሉት መንገድ ማለት ነው curved path ነው ልክ ያንን motion ምን አይነት motion ማለት እንችላለን curved linear motion ማለት እንችላለን ማለት ነው ሌላኛው motion type ደግሞ circular motion መሆን ይችላል ኤግዛምፕላችን circular motion ምንለው ሊኖረን ይችላል እዚህ ጋር ደግሞ motionu ወይም እንቅስቃሴው በሚከናወንበት ጊዜ የሚከተለው ምን አይነት path ነው circular path ነው ማለት ነው ስሙ እንደሚያመለክተው በዛ መግለጽ ማረዳት እንችላለን circular path ነው ማለት ነው motionu የሚከተለው ሌላኛው ኤግዛምፕላችን ለሞሽን ምን መሆን ይችላል ሲኖሶይዳል ሞሽን ሲኖሶይዳል ሞሽን ምንለው ነው ሲኖሶይዳል ሞሽን ሲኖሶይዳል ሞሽን ምንለው ነው ስለዚህ ይህ ታይፕ ኦፍ ሞሽን ደግሞ ይህ አይነት እንቅስቃሴ ደግሞ ምን አይነት እንቅስቃሴ ነው ልክ ፔንዱለምን ብትመለከቱ ሲምፕል ፔንዱለም እሱን ከሆነ ቦታ ዲፍሌክት አድርገን ብንለቀው ወደ ኋላና ወደ ፊት ወይም ደግሞ ወደ ቀኝና ወደ ግራ ይወዛወዛል ማለት ነው ስለዚህ ኮንቲኒዩስሊ ያለ ምንም ማቋረጥ with a certain given time taken ምን ማለት ይችላል እንቅስቃሴ ይከናወናል ማለት ነው ስለዚህ የዛ አይነት ሞሽንን ሲኖሶይዳል ሞሽን ነው ወይም ደግሞ periodic motion በሚለው መረዳት እንችላለን ማለት ነው so እነዚህ የተወሰኑት የሞሽን ወይም ደግሞ የእንቅስቃሴ ኤግዛምፕሎች ናቸው ማለት ነው ኦኬ ሶ ኤግዛምፕልን በዚህ ከተመለከትን ስለ እንቅስቃሴ ወይም ሞሽንን በዚህ ከተረዳን ለተለያዩ ሞሽኖች አሉን ስፔሲፊካሊ በደንብ ልናውቃቸውና ልንማማርባቸው የምንችላቸው ማለት ነው ሶ ይህ ታይፖች ሞሽን ደግሞ ምንማናቸው ምንባል ዩኒፎርም ሞሽን እና ነን ዩኒፎርም ወይም ደግሞ accelerated motion ምንላቸው ናቸው so therefore ዚጋ መረዳት ያለብን እንደ አጠቃላይ ሐሳብ therefore a certain motion የሆነ motion ቢኖረን a certain motion could be uniform or non-uniform uniform ሊሆን ይችላል non-uniform type ሊሆን ይችላል or ሌላኛው ደግሞ ምን አይነት type ሊሆን ይችላል ይህ ሞሽን ወይም አንድ ሞሽን ምን አይነት ሞሽን መሆን ይችላል ዩኒፎርም ወይም ነን ዩኒፎርም ወይም ደግሞ አክሰለሬትድ ታይፕ ኦፍ ሞሽን ሊሆን ይችላል ሳምታይምስ ደግሞ ምን አይነት መሆን ይችላል ነን አክሰለሬትድ ሞሽን ሊሆን ይችላል ማለት ነው ስለዚህ ዩኒፎርም ሞሽን እና አክሰለሬትድ ሞሽን በደንብ መረዳት ይጣበቅብናል ማለት ነው ስለዚህ ዩኒፎርም ሞሽን የራሱ የሆነ መገለጫ ባህሪ ያለው አክሰለሬትድ ሞሽንም የራሱ የሆነ መገለጫ ባህሪ ያለው ስለዚህ ዩኒፎርም እና አክሰለሬትድ ሞሽንን ካየን በኋላ ነን ዩኒፎርም እና ነን አክሰለሬትድ ሞሽን ታይፕ በግልባጩ ባጭሩ መረዳት እንችላለን እነዛ ዩኒፎርም እና አክሰለሬትድ ሞሽን ላይ ዲፔንድ ሆነን ማለት ነው ስለዚህ መጀመሪያ ምን ማለት ነው ዩኒፎርም ሞሽን እሱን እንመልከት እስኪ ዩኒፎርም
motion እንመልከት uniform motion የእንቅስቃሴ ወይም ደግሞ የሞሽን አይነት ሲሆን uniform motion ራሱ የሆነ መገለጫ ባህሪ ወይም ደግሞ ልንስማማበት የምንችለው definition አለው ማለት ነው so ይህ definition ለuniform motion it is a type of motion done by an object that moving at a steady or constant speed in a straight line በዚህ መልኩ ባጭሩ መረዳት ወይ መግለጽ እንችላለን ማንን uniform motion so it is a motion done by an object that moving at a steady or constant ማለት እንችላለን steady ማለት constant ማለት ነው constant what speed at constant speed in a straight line so በዚህ መልኩ ባጭሩ uniform motion መረዳት እንችላለን ማለት ነው ስለዚህ uniform motion ማለት በአንድ አካል የሚሰራ እንቅስቃሴ ሲሆን በዚህ እንቅስቃሴ ላይ ግን እንቅስቃሴው ያለው ፍጥነት ወይም speed የማይለዋወጥ የማይቀንስ የማይጨምር ሲሆን ነገር ግን ሌላኛው መገለጫ ደግሞ ምንድነው ይህ uniform motion ሊያሰኘው የሚችለው motion ወይም ደግሞ እንቅስቃሴ የሚከተለው መንገድ ቀጥ ያለ አቅጣጫ ሳይለውጥ መሆን መቻል አለበት ማለት ነው so በዚህ ጊዜ motionን ምን አይነት type motion ማለት እንችላለን uniform motion type ማለት እንችላለን ማለት ነው okay so በዚህ definitionን ከተስማማን ወይም ደግሞ ካየነው uniform motionን ምን አይነት ስለ ስፒዱ ስለ አክሰለሬሽኑ ስለዚህ እንቅስቃሴ ስለ uniform motion ማውራት እንችላለን ማለት ነው therefore ምን ማለት ነው እዚህ ጋር መረዳት ያለብን ስለ uniform motion this motion has an equal initial and final speed ye motion ወይም የእንቅስቃሴው initial እና final speedu የማይለዋወጥ ነው ካልን እኩል የሆነ ወይም ደግሞ the same የሆነ ስፒዶች አሉት ማለት ነው ምን ማለት ነው initial speed v not ምንለው ከማ ጋር እኩል ነው ማለት ነው ከfinal speedu ጋር vf ከምንለው ጋራ እኩል ነው ማለት ነው ስለዚህ በዚህ መልኩ ማንን ስለ ስፒዱ ስለ uniform motion speed ማውራት ወይም ደግሞ መነጋገር እንችላለን so ይህ ማለት የvelocity ወይም ደግሞ የስፒድ ለውጥ አለው ወይ ነው የስፒድ ለውጥ አይኖርም ምክንያቱም initialም finalም የሚጀምርበት ስፒድና የሚጨርስበት ስፒድ እንቅስቃሴው ወይም motionው እኩል ከሆነ የምንም ማይነት የቼንጅ ኢን ቬሎሲቲ ወይም የቼንጅ ኢን ስፒድ አይኖርም so ቼንጅ ኢን ስፒዱ ወይም ቼንጅ ኢን ቬሎሲቲውን ብንፈልግ ከፋይናል ስፒዱ ላይ ማንን መቀነስ ነው ከኢኒሻል ስፒዱ ላይ ኢኒሻል ስፒድን መቀነስ ነው ስለዚህ ሁለቱም እኩል ስለሆኑ እነዚህ ደግሞ ሲቀናነሱ የስፒድ ለውጡ ምን ያህል ነው ማለት ነው እኩል ስለሆኑ 0 ነው ማለት ነው ስለዚህ ቼንጅ ኢን ስፒዱ ወይም ደግሞ ቼንጅ ኢን ቬሎሲቲው ሁሉ ጊዜ ለuniform motion ምንድነው ማለት ነው 0 ነው ማለት ነው so change in v change in speed ማለት ነው change in v ከላይ r ከተቀመጠ ባለፈው lessonችን ለምንተማማር ነው vector ነው velocity ነው change in velocity እና change in speed ነው ስለዚህ ሁለቶቹ ምንድናቸው 0 ናቸው ማለት ነው so በዚህ መልኩ ስለ speed እና ስለ velocityቸው መናገር እንችላለን ስለ accelerationው ለuniform motion ስለ accelerationው እንዴት ማውራት እንችላለን ነው so ሌላው ፖይንት ደግሞ እዚህ ጋር ምን ረዳው also
also the acceleration, of this motion is always ማለት እንችላለን always b0 ሁሉ ጊዜ ማለት እንችላለን ሁሉ ጊዜ 0 ነው ማለት ነው ያ ማለት ምን ማለት ነው እዚህ ጋር እናብራራ አክሰለሬሽኑ እንዴት ነው ሁሉ ጊዜ ለዩኒፎርም ሞሽን 0 ሊሆን የሚችለው ምክንያቱም አክሰለሬሽን ስንመለከተው acceleration vector quantity no acceleration is equal to velocity load kale ya velocity load yetelawota velocity sikafel ya velocity bemen yahal time no yetelawota change in time so change in velocity sikafel le change in time ማን ይሰጠናል acceleration ይሰጠናል ስለዚህ ላይ እንደተመለከትነው change in velocity ለ uniform motion 0 ነው ሲካፈል ለቼንጅ ኢን ታይም ታይሙ 0 አይሆንም ስለዚህ 0 ሲካፈል ለማንኛውም 0 ላልሆነ ቁጥር በሂሳብ ህግ መሰረት ደግሞ ምን ይሰጠናል 0 ይሰጠናል ስለዚህ አክሰለሬሽናችን ምን ሆነ ማለት ነው 0 መጣ የማ የዩኒፎርም ሞሽን ሶ በዚህ መልኩ ምን ማለት እንችላለን ስለ አክሰለሬሽንና ስለ ቼንጅ ኢን ቬሎሲቲው ማውራት እንችላለን ማለት ነው ለማን ለዩኒፎርም ሞሽን ሶ ጠቅላላ አድርጋችሁ እዚህ ጋር ስትመለከቱት ተማሪዎች uniform motion at constant velocity ወይም at constant speed in a straight line የሚሰራ እንቅስቃሴ ማለት ነው change in velocity 0 acceleration 0 so በቀላሉ ይሄን ነገር ብንመለከተው ለምሳሌ and vehicle አለችን ብንል ተሽከርካሪ አለችን assume this is the road so this road line ቺ ቬሂክል እንቅስቃሴ ያረገች ነው ብንል ሌት አሲዩም ዘ ካር ኢዝ ሙቪንግ ቱ ዘ ራይት እየሄደች ነው ሶ ወደ ቀኝ እየሄደ ከሆነ የራሱ የሆነ ምን አለው ቬሎሲቲ ወይም ስፒድ አለው ምን አይነት ስፒድ initial speed ወይ initial velocity so ከዚህ የሚነሳ ከሆነ የራሱ የሆነ መድረሻ ፖይንት አለው assume እዚህ ጋር ደረሰ ብንል ስለዚህ እዚህ ጋር በሚደርስበት ጊዜ የራሱ የሆነ velocity ወይም ደግሞ speed አለው ያ speed ወይ velocity final value ይባላል ማለት ነው so በinitial እና በfinal መካከል ምን ይኖረዋል ማለት ነው የራሱ የሆነ የተጓዘው distance አለው ማለት ነው distance አለው s ወይም ደግሞ ይሄንን አቅጣጫ ስንሰጠው ምን ማለት እንችላለን displacement ማለት እንችላለን ስለዚህ distanceም ሆነ displacementው የዚህ አካል ወይም የዚህ መኪና በሚንቀሳቀስበት ጊዜ cover ወይም ሊሸፍነው የሚችለው ሊጓዝ የሚችለው distance ወይም displacement የራሱ የሆነ time ምን አለው time taken t አለው so በዚህ መልኩ በቀጥ ባለ መንገድ ምንም ያቅጣጫ ለውጥ ሳይለውጥ ከመነሻው ለምሳሌ መነሻውን ፖይንት ኤ ብንለው ፖይንት ቢ ጋር እስከሚደርስ ድረስ ሳይፈጥን ሳይዘገይ የስፒድ ለውጥ ወይም የቬሎሲቲ ለውጥ ሳይኖረው የሚጓዝ ከሆነ በቀጥታ መንገድ ምን አይነት ሞሽን ይባላል ማለት ነው ዩኒፎርም ሞሽን ሊባል ይችላል ነው ሶ በዚህ መልኩ ዩኒፎርም ሞሽንን መረዳት እንችላለን ማለት ነው ሶ ኢንፎርሜሽንን በዚህ ካየን ስለ እንቅስቃሴ ስለ ሞሽናችን ኢንፎርም ሊሆን ይችላል ነን ኢንፎርም ታይፕ ሊሆን ይችላል ምን አይነት ቫልዩዎች አሉት ብለናል ከላይ ዲስታንስ ዲስፕሌስመንት ቬሎሲቲ አክሰለሬሽን የመሳሰሉትን ኳንቲቲዎች ሊኖሩት ይችላሉ ብለናል ሶ የመጀመሪያው ቫልዩአችን ምን መሆን ይችላል distance ሊሆን ልንመለከት እንችላለን ነገር ግን ያንን ከመመለከታችን በፊት እዚህ ጋር አንድ ማስታወስ ያለባችሁ ምንድነው እንቅስቃሴ በሚከናወንበት ጊዜ በእንቅስቃሴው ጊዜ speeding up slowing down ወይም ደግሞ changing direction ካለ motion uniform motion ሊባል አይችልም ምን አይነት motion ነው የሚባለው
ነን ዩኒፎርም ሞሽን ማለት እንችላለን ማለት ነው። ሶ ዚጋ ማስታወስ ያለብን ምንድነው ማለት ነው? if the motion is speeding up ከጊዜ ወደ ጊዜ ፍጥነቱን መጨመር ማለት ነው። speeding up, slowing down and changing direction, ያቅጣጫ ለውጥ ካሳየ እንቅስቃሴ በሚከናወንበት ጊዜ የቬሎሲቲ ወይም የስፒድ መቀነስ ከታየበት የስፒድ መጨመር ከታየበት ያቅጣጫ ለውጥ ከታየበት ያ ሞሽን ዩኒፎርም ሞሽን ሳይሆን ምን አይነት ሞሽን ይባላል? ነን ዩኒፎርም ሞሽን። ስለዚህ ምክንያቱም ከላይ ያሉትን ቫልዩዎች ስለማያሟላ ማለት ነው። So slowing down and changing direction, the motion is called non uniform motion ለዋለ ማለት ነው። Okay, so uniform motion እና non uniform motionን በዚህ መልኩ መለየት እንችላለን ባጭሩ። ሶ ለነን ዩኒፎርም ሞሽን መረዳት ያለብን ማወቅ ያለብን ቼንጅ ኢን ቬሎሲቲ አለ፣ ያቅጣጫ ለውጥ አለ፣ አክሰለሬሽን አለ። ስለዚህ እላይ ያሉትን የማያሟላ ከሆነ ሞሽናችን ነን ዩኒፎርም ሞሽን ይባላል ማለት ነው። ኦኬ ሶ ሌላኛው መወያ ፖይንታችን የሚሆነው ባጭሩ ሁለት ፖይንቶች አሉን። እንቅስቃሴ በሚከናወንበት ጊዜ እንቅስቃሴው ሊኖሩት የሚችሉት ነገሮች እነሱ ደግሞ እነማን ናቸው? የመጀመሪያው ዲስታንስ ምን ነው ነው? ዲስታንስ ሶ በኤስ በሚለው ሌተር እንወክለዋለን ዲስታንስ። ሶ ዲስታንስ ጋር ስንመለከተው ዲስታንስ ምን ማለት ነው? እስኪ ሊያስማማን የሚችለው ሐሳብ ምንድነው ወይም ደግሞ ዴፊኒሽን ምን ነው? So a distance is a quantity, it is the total journey between two points ያ ማለት ምን ማለት ነው? ሁለት ፖይንቶች ቢኖሩን ከመጀመሪያው ፖይንት ተነስተን ሌላኛው ፖይንት ላይ ማረፍ ብንፈልግ የተለያየ መንገድ ልንከተል እንችላለን። ለምሳሌ ከፖይንት ኤ ተነስተን ፖይንት ኤ አለን፣ ከፖይንት ኤ ተነስተን ፖይንት ቢ ጋር እዚህ ፖይንት ቢ ጋር ለመድረስ ብንፈልግ ምን አይነት መንገድ ልንከተል እንችላለን? የተለያየ መንገድ ልንከተል እንችላለን። የዚህ አይነት መንገድ ልንከተል እንችላለን። ሶ እነዚህን መንገዶች ጠቅላላ ደምረን ከኤ እስከ ቢ እስከምናርፍበት ጊዜ የምናገኘው ሌንግዝ ምን ይባላል ነው? ዲስታንስ ይባላል ነው። ሶ ከዚህ እስከዚህ እቺኛዋን ኤ ብንላት ከዚህ እስከዚህ ስንመጣ ደግሞ ቢ ብንለው ይሄኛውን ሲ ይሄን ዲ ይሄን ኢ ይሄን ኤፍ አለን፣ ይሄኛውን ሌንግዝ ደግሞ ጂ፣ ከዚህ እስከዚህ ያለችውን ኤች፣ ይሄኛውን አይ፣ ይሄኛውን ጄ ብንለው የመጨረሻውን። ስለዚህ ከኤ እስከ ቢ ኢን ኤ ቶታል ጆርኒ ከኤ ተነስተን ቢ እስከምናርፍ ድረስ ያንዳንዶቹን የተጓዝናቸውን ደምረን የምናገኘው ቫልዩ ነው ምን የሚባለው? ዲስታንስ የሚባለው። ስለዚህ ዲስታንሳችን እዚህ ጋር ማን ይሆናል ማለት ነው? ዲስታንስ ኢዝ ኢኳል ቱ ዘ ሰም ኦፍ ኦል ዲስ ጆርኒስ ቶታል ጆርኒ ቢትዊን ፖይንት ኤ ኤንድ ቢ ማለት ነው። ስለዚህ እነዚህ ፖይንቶች ደግሞ የተጓዝናቸው ዲስታንሶች እነማን ናቸው? ስዕሉ ላይ እንደምትመለከቱት ኤ አለ፣ ከዛ ቢ አለ፣ ሲደመር ሲ አለ፣ ሲደመር ዲ አለ፣ ሲደመር ሌላም ኢ አለን፣ ሲደመር
F allen siddemer G allen siddemer H allen siddemer allen siddemer የመጨረሻው G allen. ስለዚህ እያንዳንዱን ደምረን የምናገኘው value ምን ይባላል? Distance ይባላል ማለት. So ሌላኛው ባህሪ የdistance ምንድነው? Distance ምን አይነት quantity ነው? So distance is a scalar quantity. This is a scalar quantity. It is a scalar quantity. ያ ማለት ምንድነው? Has only magnitude but it doesn't have direction ማለት ነው. So it is not vector but it is a scalar quantity. So ሌላኛው ለዲስታንስ ማወቅ ያለብን ዩኒቱ ምንድነው? SI ዩኒቱ ወይም ደግሞ international system agreed ዩኒቱ ማለት ነው. So has an SI unit called ማን ይባላል? ሜትር እንለዋለን ማለት በሜትር ነው ሁሉ ጊዜ የምናስቀምጠው ስለዚህ small m እናስቀምጣለን ማለት ነው ስለዚህ SI unit of distance is called meter ነው ማለት ነው so በዚህ መልኩ distanceን መረዳት እንችላለን ሌላኛው ደግሞ እዚህ ጋር ምን ይገነዘበው ማን ነው displacement ነው displacement so displacementን s አድርገን ከላይ እናስቀምጣለን small r እናስቀምጣለን ይህ ባለፈው ሌሰናችን ላይ እንደተማርነው ምን ይወክላል ማለት ነው vector quantity መሆኑን ያሳያል ማለት ነው so displacement ምን ማለት ነው so displacement ልክ እንደ distance የራሱ የሆነ መገለጫ ባህሪ ወይም ደግሞ definition አለው so displacement quantity ነው ይንቀስ በንቀሳቀሴ ጊዜ ሊኖር የሚችል quantity so displacement is the shortest distance or length ማለት እንችላለን distance or length between two points አላይ እንደተመለከትነው እዚህ ጋር እንደተከታተላችሁን በኤና ከኤ ተነስተን ቢ ጋር ለማረፍ የተለያዩ መንገዶችን ተከትለናል የተለያዩ አቅጣጫ እየቀየርን ሄደናል ስለዚህ እዚህ ጋር መጠንቀቅ ያለብን አቅጣጫ በመንቀየርበት ጊዜ ዲስፕሌስመንት ቫልዩአችን ኳንቲቲዋችንም ሞሽኑ ሊኖረው የሚችለው ዲስፕሌስመንት ቫልዩም ይቀየራል ማለት ነው ሶ ምን ማለት እንችላለን እዚህ ጋር ዲስፕሌስመንት it depends on direction so ሌላኛው መገለጫው ባህሪ displacement depends on direction ስለዚህ አቅጣጫ ላይ depend የሚያደርግ ከሆነ ምን አይነት quantity ነው so it is a vector quantity ማለት እንችላለን ማለት vector quantity ነው it is a vector quantity ያ ማለት ነው አቅጣጫም አለው የራሱ የሆነ መጠን ወይም ደግሞ magnitude አለው so በዚህ መልኩ displacementን መረዳት እንችላለን ማለት ነው so የራሱ የሆነ unit አለው so has an SI unit an SI unit called meter ለከንደ distance displacementም የራሱ የሆነ international agreed የሆነ unit አለው SI unit ምንለው ማለት ነው ያም unit ደግሞ ማን ነው meter ነው so በmeter ነው እናስቀምጣው ሁሉ ጊዜ የሚሰጡንን calculation ምናምን ስንሰራ example ላይ ስንመለከት ሁሉ ጊዜ በኪሎ ሜትር ሊሰጠን ይችላል በሴንቲሜትር ሊሰጠን ይችላል ስለዚህ በምን ማስቀመጥ መቻል አለብን በሜትር ማስቀመጥ መቻል አለብን ለምሳሌ እዚህ ጋር ለምሳሌ ዲስፕሌስመንትን ለመረዳት
ከኤ ወደ ቢ ለመሄድ እንፈልግ። ከኤ ተነሳንና ቢ ጋ መድረስ ፈለግን እንበል። ቢ ጋ ፖይንት ቢ ጋ መድረስ ፈለግን። ሶ ከኤ ተነስተን ቢ ጋ ስንሄድ ይሄንን መንገድ ተከተልን። እዚህ ጋ ሄድን። ከዛ አቅጣጫ ቀየረንና ወደዚህ መጣን። ከዛ ወደዚህ መጣን። ዴን እዚህ ጋ ሄድን። ከዛ ወደዚህ መጣንና እዚህ ያረፍን። ዴን መጨረሻ ላይ ቢ ላይ ደረስን። ኦኬ፣ አሁን ስትመለከቱት እዚህ ጋ እያንዳንዱ ከመነሻችን ከኢኒሻል ፖይንታችን ኤ ተነስተን እዚች ጋ ለመድረስ ማንን ሄደናል ብንል ኤ ያህል ሜትር ሄደናል። ከዚህ ተነስተንና እዚህ ጋ ስንደርስ ደግሞ ቢ ያህል ሄደን፣ ከዚህ ተነስተን እዚህ ሲ፣ ከዚህ ተነስተን እዚህ ስንደርስ ዲ ያህል ሄደን፣ ከዚህ ተነስተን እዚህ ጋ ኢ ያህል ሜትር ሄደን፣ ከዚህ ተነስተን እዚህ ስንደርስ ደግሞ ኤፍ ሜትር ያህል ሄደን፣ ከመጨረሻ ላይ ቢ ጋ ስንደርስ ደግሞ ጂ ያህል ሜትር ሄደን። ሶ ዲስፕሌስመንታችን ምን ያህል ነው? ዲስፕሌስመንታችን እያንዳንዱን ከኤ ተነስተን ጂ ድረስ ይሄድናት ሸውን እያንዳንዱ ደምረን የምናገኘው ነው አይደለም። ስለዚህ ምንድን ነው ከዴፊኒሽኑ እንደተረዳ ነው the shortest distance ነው የሚለው። the shortest distance እዚህ ጋር ማስታወስ አለባችሁ። the shortest distance or length between two points ፖይንታችን እነማን ናቸው? ፖይንታችን ኤ እና ቢ ናቸው። ስለዚህ ከኤ እስከ ቢ አጭሩ ዲስታንስ የትኛው ነው? ስለዚህ አጭሩ ዲስታንስ ሊሆን የሚችለው እዚህ ጋር ስትመለከቱት ማን ነው? ስትሬት ላይን ነው። ስትሬት ላይን ነው። በዚህ በብሮክን ላይን ማስቀምጠው ስትሬት ላይኑ ምን መሆን ይችላል? ሾርተስት ዲስታንስ። ሶ እዚህ ጋር ዲስፕሌስመንታችን ሊሆን የሚችለው የማን የማን ድምር ነው? ከዚህ ተነስተን እዚች ጋር እስከምንደርስ ኤ ያለችን ኤን ደምራለሁ ሲደመር፣ ከዚህ ተነስተን እዚህ ጋር እስከምንደርስ ማን ያለችን ሲ ያለችን ሲደመር ላለው ይሄኛውን ዲን ተዋለው ማለት ነው። ምክንያቱም እሱን ከደመርኩት ሌንግዙ ሊጨምርብኝ ስለሚችል። ስለዚህ እች ከኤስ ከቢ ያለውን ቀጥታ መስመር ወይም ስትሬት ሌንግዙን ያያዙትን ሌተሮች ደምሬ መናገር ነው ማንን ለማግኘት? ዲስፕሌስመንቱን። ስለዚህ ሲን ደመር ቀጥሎ ከዚህ እስከዚህ ያለው ማን ነው የሚወክለው? ኢ ነው። ሶ ኢ ነው አስቀምጣለሁ። ሲደመር ከዚህ እስከዚህ ያለችን ማለት ደግሞ የማናት? ጂ ያለን ማለት ነው። ስለዚህ ኤ ሲደመር ሲ ሲደመር ኢ ሲደመር ጂ ማን ይሰጠናል? ዲስፕሌስመንቱን ይሰጠናል። ሶ እዚህ ጋር ስትመለከት ከኤ ተነስተን ወደ ቢ ነሄድ ነው። ስለዚህ እንቅስቃሴያችን የራሱ የሆነ አቅጣጫ አለው። አቅጣጫውን በምን በሚለው ነው የምናስቀምጠው ማለት ነው። እዚህ ጋር ማስታወስ ያለብን ዲስፕሌስመንት ቬክተር ስለሆነ አቅጣጫውን ምን ማድረግ ምን በሚለው ማስቀመጥ እችላለሁ? ቱ ዘ ራይት በሚለው ማስቀመጥ እንችላለሁ። ቱ ዘ ራይት። ስለዚህ ኤ ሲ ኢ እና ጂን ደምሬ ማግኒቱዱን አወቅ። አቅጣጫው ደግሞ ከኤ ተነስቼ ወደ ቢ ነው እየሄድኩ ያለሁት። ስለዚህ ወዴት ነው እየሄድኩ ያለሁት ማለት ነው? ቱ ዘ ራይት። ዲስፕሌስመንት ስትመለከቱ ቱ ዘ ራይት እየሄድኩ ነው ማለት ነው። በዚህ መልኩ ማስቀመጥ እችላለሁ። ኦኬ፣ ሶ ዲስታንስ እና ዲስፕሌስመንትን ተማሪዎች በዚህ መልኩ በደንብ አድርጋችሁ እንደተከታተላችሁ አምናለሁ። ስለዚህ እነዚህን ግልጽ ሊያደርጉ የሚችሉ ኤግዛምፕሎችን መመልከት እንችላለን ማለት ነው። ኦኬ፣ ሶ የመጀመሪያው ኤግዛምፕል ሊሆን የሚችለው የሚከተለው ሊሆን ይችላል። ኤግዛምፕል a car is moving እንደዚህ አይነት ቢትጠየቁ a car is moving uniformly towards north and covered 60 kilometer in 30 minutes
in 30 minutes. Okay, ጥያቄው calculate calculate a distance covered by the car in 90 minutes. B ላይ ደግሞ እንደዚህ ብትጠየቁ calculate displacement of the car in 90 minutes. ስለዚህ በ90 ደቂቃ ውስጥ ካቨር ሊያደርግ የሚችለው ዲስታንሱንና ዲስፕሌስመንቱን ፈልጉ ብትባሉ ይሄንን እንዴት ልትሰሩ ትችላላችሁ ነው። ኦኬ ሶ እዚህ ጋር ስትመለከቱት ጥያቄውን ለማብራራት የሆነ መኪና አለን። ይህ መኪና ደግሞ ወደ የት ነው የተጓዘው? አቅጣጫ ወደ ኖርዝ ወደ ሰሜን ነው። ስለዚህ ወደ ሰሜን እየተጓዘ ሳለ 60 ኪሎ ሜትር ካቨር ለማድረግ ለመጓዝ ስንት ደቂቃ ነው የፈጀበት? 30 ደቂቃ ነው የፈጀበት። ስለዚህ 90 ደቂቃ ሲፈጅበት ምን ያህል ዲስታንስ እና ምን ያህል ዲስፕሌስመንት ይሸፍናል ወይ ደሞ ይጓዛል ነው። ስለዚህ እዚህ ጋር n ስንመለከቱት እንደ መልስ እንደ solution a ጋር ስንመለከተው ምን ነገር አለን? ኤጋስ እንደመለከተው በ30 ደቂቃ ውስጥ ዲስታንስ ነው የምንፈልገው። ዲስታንስ ማለት ደግሞ ላይ በተረዳችሁት መሰረት ዲስታንስ ለመፈለግ ምንድነው ብለናል? በሁለት ፖይንቶች መካከል ያለ ጠቅላላ የርዝመት መጠን ማለት ነው። ቶታል ዲስታንስ between two point is called distance. ስለዚህ ምን በሚለው ባጭሩ መረዳት እንችላለን ማግኘት እንችላለን? በ30 ደቂቃ ውስጥ ስንት ኪሎ ሜትር ነው ሄደው? 60 ኪሎ ሜትር ነው ሄደው። ስለዚህ በ90 ደቂቃ ውስጥ ባጭሩ ምን ያህል ኪሎ ሜትር ይሄዳል? ኤክስ ብንለው ከዛ እዚህ ጋር ምን ይመጣል ማለት ነው? ክሪስ ክሮስ በሚለው ህግ መሰረት ክሪስ ክሮስ አርገን ምን እናገኛለን? x ሲባዛ 30 አለን። 30 ሚኒት ከማጋር እኩል ነው 90 ሲባዛ በ60። ኦኬ ስለዚህ ማን ነው የምንፈልገው? x ነው። ስለዚህ x ማለት ደግሞ both side ለስንት አካፍላለው? ለ30። ስለዚህ 90 ሲባዛ 60 አለኝ ሲካፈል ለ30 አረጋዋለሁ። ስለዚህ 30 ሚኒት አለን እዚህ ጋር ደግሞ 90 ሚኒት አለን። ሚኒት በሚኒት ይጣፋና ማን ይቀርናል ማለት ነው? ኪሎ ሜትሩ ብቻ ዩኒት ይቀርናል። ስለዚህ x ምን ያህል ይሆናል ማለት ነው? እዚህ ጋር ስናቃልለው 0ን በ0 እናጠፋለን በ3 1 ይነረናል በ3 2 አለን 2 ሲባዛ በ9 18 ነው 1 0 አለችን። ስለዚህ 180 ኪሎ ሜትር ይሄዳል ማለት ነው። ስለዚህ በ90 ደቂቃ ውስጥ 180 ኪሎ ሜትር ይሄዳል። ሶ በ90 ደቂቃ ውስጥ 180 ኪሎ ሜትር የሚለው ምናችን ሊሆን ይችላል ማለት ነው? መልሳችን ነው ማለት ነው። ኦኬ ሶ ዲስፕሌስመንቱን ስንፈልግ እዚህ ጋር ደግሞ አንድ መረዳት ያለብን ከላይ በዲፊኒሽኑ መሰረት ዲስፕሌስመንት ቬክተር ነው። ቬክተር እንደመሆኑ አንጻር ሞሽኑ አቅጣጫውን ሲለውጥ የዲስፕሌስመንት ዋጋም ይቀየራል። ከዛ ዲስፕሌስመንት ባጭሩ ምንድነው ዲፋይን ያደረግነው የተረዳንበት ሐሳብ the shortest distance or length between two point ብለን የተረዳነው ማለት ነው። ኦኬ ስለዚህ ዲስፕሌስመንታችን እዚህ ጋር የሚሆነው ዲስፕሌስመንታችን ማን ነው ማለት ነው? ዲስፕሌስመንትን ስንወግል ዲስፕሌስመንት ማለት ማን ነው? ዚ ኢኳል ቱ ባጭሩ ዲስታንስ ሲደመር አቅጣጫ ዳይሬክሽን ጉድ። ስለዚህ የ
ዲስታንስ ያገኘነው ላይ አቅጣጫ እናስቀምጥለታለን ማለት ነው። ዲስታንሳችን ላይ ስንት ነው? ዲስታንሳችን እዚህ ጋር እንደተመለከትነው ላይ ኤ ላይ እንደተመለከትነው 180 ኪሎ ሜትር በ90 ደቂቃ ውስጥ። ስለዚህ አሁንም ዲስፕሌስመንቱ በ90 ደቂቃ ውስጥ ስለሚል ዲስታንስ ይደመር ዳይሬክሽን ማንንም ይወክልልን ዲስፕሌስመንት። ስለዚህ ዲስታንሳችን 180 ኪሎ ሜትር አለን። ከዛ ማንን ማስቀመጥ ነው? እዚህ ጋር ዳይሬክሽኑን ማስቀመጥ ነው። ስለዚህ ዳይሬክሽናችን ደግሞ ማን ነው ላይ ያለው? ኖርዝ። ስለዚህ መልሳችን የሚሆነው እዚህ ጋር 180 ኪሎ ሜትር ዲዩ ኖርዝ ብለን እናስቀምጣለን ማለት ነው። ሶ ዲስፕሌስመንት እና ዲስታንስን በዚህ ባጭሩ ልዩነታቸውን በዚህ ከተመለከትን ምንድነው መመልከት ያለብን? እዚህ ጋር አንድ ኤክሰርሳይዝ ዲስታንስ እና ዲስፕሌስመንትን ሊያብራራላችሁ የሚችል ኤክሰርሳይዝ እሰጣችኋለሁ። ስለዚህ ኤክሰርሳይዙ የሚከተለው ይሆናል ማለት ነው። ስለዚህ አንድ ኤክሰርሳይዝ ነው መሰጣችሁ። ስለዚህ ኤክሰርሳይዙ ምንድን ነው የሚለው? ሰፖዝ ኃይሌ ገብረስላሴ the famous runner in Ethiopia ኃይሌ is running two laps ማለት a complete number of running ማለት ነው። ሁለት ዙሮችን ዞረ two laps at Addis Ababa stadium Addis Ababa stadium in his training day. Okay, so in training day so if one lap is equal to 400 meter አንዱ ዙር 400 ሜትር ቢሆን find the distance and displacement distance and displacement value. Okay, so ziga exercise ብለን እንደተመለከታችሁት ምንድነው ኃይሌ ገብረስላሴ ያው ትሬኒንግ ሲያረክ ሩጫው ላይ ወደ ውድድር ከመግባቱ በፊት የአዲስ አበባ ስቴዲየም ላይ ነው ትሬኒንጉን የሚያደርገው ልምምዱን የሚያደርገው። ስለዚህ የአዲስ አበባ ስቴዲየም ደግሞ አንዱ ዙር 400 ሜትር ነው የሚወክለው። በትሬኒንጉን በሚያረግበት ጊዜ ግን ሁለት ዙር ነው የዞረው። ስለዚህ ይሄንን ሁለት ዙር በሚዞርበት ጊዜ ሞሽን ነው እያደረገ ያለው። ስለዚህ እንቅስቃሴ ነው። ሶ በዚህ እንቅስቃሴ ውስጥ የኃይሌን ዲስታንስ እና ዲስፕሌስመንት ፈልጉ ነው። ስለዚህ ይሄንን በቀላሉ መስራት ትችላላችሁ። ሶ ተማሪዎች መልካም ስካውን በደንብ በጥሞና እንድትከታተላችሁኝ ባለሙሉ ተስፋ ነኝ። ስለዚህ ዘወትር እንደምታደርጉት ተማሪዎች ይሄንን ትምህርት ላይክ እና ሼር በማድረግ ለሁሉም ለኤኬቲዩብ ቤተሰቦች እንዲዳረስ የምክሬን አስተላልፋለሁ። ሶ የዛሬው ለሰን በዚህ ጨርሳለሁ። ሶ ባላችሁበት መልካሙን ሁሉ እመኛለሁ። በቀጣዩ ለሰን እስከምንገናኝ ድረስ ቻው ባይ ባይ።